ይህ የቤተ ክርስቲያናችን የተዋህዶ ድምጽ ነው። ውድ ተመልካቾቻችን የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር መስራችና የበላይ ኃላፊ በሆኑት በልቀት ጉሃን መምህር ገብረ መስቀል ኃይለ መስቀል እየተዘጋጀ በናሁ ቴሌቪዥን በየሳምንቱ እሁድ ማታ ከ3 ሰዓት እስከ 3 ሰዓት ከ30 እንዲሁም በድጋሚ ሰኞ ጧት ከ12 ሰዓት እስከ 12 ሰዓት ከ30 አውደ ስብከት የተሰኘው መርሃ ግብር ይቀርባል። ለህይወቱ እንዲጠቀሙበት በታላቅ አክብሮት ተጋብዘዋል። ተከታተሉን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን መላከ ምህረት ዘካርያስ፣ በዚህ ቤተ ክርስቲያን ቅጽረ ግቢ የተገኛችሁ የእግዚአብሔር ልጆች እንደምን ከረማችሁ? ለሁለት ጌቶች መገዛት አትችሉ። የማቴዎስ ወንጌል ምዕራፍ 6 ቁጥር 24 አምላካችን መድኃኒታችን ኢየሱስ ክርስቶስ ሲያስተምረን ለሁለት ጌቶች መገዛት አትችሉም። አንዱን ይወዳል፣ ሁለተኛውን ይጠላል። ለእግዚአብሔርና ለገንዘብ መገዛት አትችሉም ይላል። ይሄ የአምላካችን ቃል ነው። ልብ በሉ። እግዚአብሔርስ ገዥነቱ ይታወቃል። እግዚአብሔር አሸናፊነቱ ፈጣሪነቱ ይታወቃል። ግን ገንዘብም ገዢ ሆኖ ከእግዚአብሔር ጋር መቆጠሩ በጣም ይገርማል አይደለም ወገኖች? ስንቱን አክስሮታል፣ ስንቱን አዋርዶታል፣ ስንቱን አጥፍቶታል። ለገንዘብ የተገዙ ስንቶች ናቸው? ልብ በሉ። አሁን እንግዲህ ለማና ለማን ያለው ንገሩኝ። ለእግዚአብሔርና ለገንዘብ መገዛት አትችሉ። ለሁለት ጌቶች ገንዘቡ አንድ ጌታ ሆኖ ሰዎችን ሁሉ ይገዛል። እግዚአብሔር የፈጠረውን ፍጥረት ይመራል፣ ያስተዳድራል፣ ይገላል፣ ያድናል፣ ይሰጣል፣ ይነሳል። ማን ነው እሱ? እግዚአብሔር። ስለዚህ ለምንድን ነው ለገንዘብ መገዛት ለእግዚአብሔርና ለገንዘብ መገዛት አትችሉም ያለው? አንዱን ወይ ኃጢአትን ምረጡ ነው፣ ወይ ጽድቅን ምረጡ ነው። ገንዘብ የሚፈልግ ሰው ዘማዊ ይሆናል። ብዙ ሴቶች ክብራቸውን ጥለዋል፣ ሴተኛ አዳሪዎች ሆነዋል። ምን ፍለጋ ነው ገላቸውን እንዲሸጡ ያደረጋቸው? በቃ ገንዘብ ፍለጋ። ሰዎች ሰውን ያክል ፍጡር፣ ሰው ክቡር ነው። ሰውን ያክል ገለው ገንዘብ የሚነጥቁ የሉም? ሌቦች የሉም? ምን ፍለጋ ነው ሰውን ያክል ነገር ያፈረሱ፣ ደም ያፈሰሱ? ምን ፍለጋ ነው? ገንዘብ። ለገንዘብ የተገዛ ሰው ሰው ይገላል፣ ደም ያፈሳል። ለገንዘብ ፍለጋ የሚኖር ሰው ጉቦ ይሰጣል፣ ጉቦ ይቀበላል። በወንድሙ ላይ መማለጃ ጉቦ የማይቀበል ምስጉን ነው ይላል በአምላክ ዳዊት። መማለጃ ጉቦ የሚቀበሉ የሉ? ዛሬ በዓለም በፖለቲካ ብቻ አይደለም፣ በቤተ ክርስቲያንም አለ የጉቦ ነገር ማለት ነው። መንፈሳችንን ያጠፋው ቢኖር እሱ ነው። መንፈስ ቅዱስ የሚዋሽ ሰው አይወድ። የሐዋርያት ሥራ ምዕራፍ 5 ቁጥር 1 ላይ ብትመለከቱ አንዱ ሰው አምኛለሁ፣ ተጠምቄያለሁ፣ የሐዋርያት ተከታይ ሆኛለሁ፣ ለወንጌል ያልተሸጠ ነገር የለም። ቤታቸውን ሸጠዋል ለወንጌል፣ ንብረታቸውን ሸጠዋል ለወንጌል። በቃ መንግሥተ ሰማያት ለመግባት ያላቸውን ነገር ንብረታቸውን ሽጠው በሐዋርያት እግር ስር ያኖሩ ነበር። አንዱ ታዲያ ሁለት ልብ ሆነ። ወደ ቤተ ክርስቲያን ስትመጡ ሁለት ልብ ሆናችሁ አትምጡ። ተጠራጣሪ አይጸድቅም፣ ገለባ ቢዘሩት አይበቅልም ተብሏል። እየተጠራጠረ መሬቱን ሸጠ ይላል። ለምን? ለወንጌል። የወንጌሉ ቃል እንዲሰፋ። ወንጌል ማለት የምስራች ማለት ነው፣ ሌላ አይደለም። ይህን የምስራች ወንጌል እንዲሰፋ በዓለም እንዲዳረስ የሚያደርጉ ብዙ ስላሉ ከዛ መሬቱን ሸጠና ግማሹን አስቀመጠ። እነኚህ ሰዎች ነገ ቢያባርሩኝ ወይንም አንድ ነገር ቢሆን
ይሄን የሸጥኩትን ግማሹን ገንዘብ አስቀምጬ በዚህ ተዳደራለሁና ግማሹን ቀበረው። ግማሹን ብር ይዞ ሄደ፣ ወደ ሐዋርያት ሄደ። ሲሄድ ያገኘው ቅዱስ ጴጥሮስን ነው። ቅዱስ ጴጥሮስን አገኘውና ይሄውና መሬቱን ሸጭ አምጥቻለሁ አለ። መሬቱን የሸጥከው ይሄ ብቻ ነው ብሩ አለው? አዎ ጌታ ያለ። አንተ መንፈስ ቅዱስን ተዋሻለህ? ቅዱስ ጴጥሮስ መንፈስ ቅዱስ ገልጦለት ያየዋል፣ ለበቁት ይታያል፣ ሁሉ ነገር ይታያቸዋል። እና ይሄን የሸጥከው አለው? አዎ አለ። ዋሽቶ ማለት ነው። ምን ብሎ? አቡሃላ ሐሰት የሐሰተኞች አባት ዳቢሎስ ነው ይላል። የሐሰተኞች አባት የግብር አባታቸው ዳቢሎስ ነው። እሱ እውነት ተናግሮ አያውቅም ይላል። ሁልጊዜ ሐሰተኛ ነው። የሐሰት ነገር ከሱ ይወጣል ሁልጊዜ። ዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ ተመልከቱት። ሁልጊዜ ሐሰት ይናገራል፣ ሐሰት ያስተምራል፣ ሐሰት ይመሰክራል፣ በሐሰት ያወራል ሁልጊዜ። እነኚህ ሰዎች ደግሞ በግብር አባታቸው ተነርተው ጌታ ኢየሱስ ክርስቶስን ይዋሹ ነበርና፣ እሱ ግን ልባቸውን ያውቅባቸው ነበር። ውሸታቸውን፣ ንግግራቸው፣ አካሄዳቸውን ያውቅባቸው ነበር ይላል። ስለዚህ ቅዱስ ጴጥሮስ ምን አለ? አንተ አለው መንፈስ ቅዱስን ዋሽተሃል፣ ስለዚህም አንተንም ገንዘብህንም እግዚአብሔር ያጥፋሃል። ወዲያው ድርቅ አለ እንደ እንጨት። ወዲያውኑ ሞተ። ጎበዞች ሂዱና ቅበሩት አለ ቅዱስ ጴጥሮስ። ሄደው መቃብር ቆፍረው ሲቀብሩ ሚስቱ ደግሞ መጣች። መሬቱን የሸጣችሁት ይሄ ብቻ ነው አላት። አዎ ጌታ ያለች። እሷ እኮ ታውቃለች፣ አንቺንም ባልሽን የሚቀብሩ ጎበዞች አንቺን የሚቀብሩሻል አላት። ድርቅ አለ ሁለቱም በአንድ መቃብር። ገንዘባቸውም ቀረ፣ እነሱም ሞቱ። ምን ስለዋሹ ንገሩኝ። ምን ስለዋሹ? መንፈስ ቅዱስን ስለዋሹ፣ እግዚአብሔርን ስለዋሹ። ጌታችን ኢየሱስ ክርስቶስ ገንዘባችሁ ባለበት ልባችሁ በዛ ይሆናል ይላል። ገንዘብ ጣዖት ይሆናል ካልሰሩበት። ብዙዎቻችሁ እንዲያው እግዚአብሔር ካልታረቀን በቀር ብዙዎቻችን የገንዘብ ጣዖት በልባችን ውስጥ ገብቶ ጠዋትና ማታ ስንት ደረሰልኝ፣ አደገ፣ አነሰ፣ ወረደ፣ ወጣ የሚሉ ብዙ ሰዎች፣ የተጨነቁ ሰዎች አሉ። ለገንዘብ ማለት ገንዘብ የሚሰጠው ማን ነው? ማን ነው ንገሩኝ? ገንዘብን የሚያመልክ ሰው ለገንዘብ ብሎ ማርያምን ይላል፣ ገብርኤልን ይላል፣ እግዚአብሔርን ይላል። ግን በትእዛዙ የእግዚአብሔርን ስም በከንቱ አትጥራ ተብሏል አልተባለም? ንገሩኝ። አያችሁ፣ በውሸት ላይ የተገነባ ደግሞ ይፈርሳል። አይደለም ወገኖች? ድቡሽ ነዋ። አዎ፣ በአሸዋ ላይ የተመሰረተ ቤት ይወድቃል ይላል። ዝናብ ዘነበ፣ ንፋሱም ነፈሰ፣ ያንንም ቤት ገፋው፣ አወዳደቁም ታላቅ ሆነ ይላል። ይወድቃል። በድቡሽ ላይ በውሸት ላይ የተመሰረተ ትዳር ይፈርሳል። ሮሜ ምዕራፍ 12 ቁጥር 9 ላይ እንዲህ ይላል፣ ፍቅራችሁ ያለ ግብዝነት ይሁን ይላል። ያስመሳዮች ፍቅር የነገሰበት ጊዜ ነው ያለው። ያስመሳዮች ፍቅር ባልና ሚስት ጋር ነው እውነተኛ ፍቅር ያለው? አባትና ልጅ ጋር ነው እውነተኛ ፍቅር ያለው? ቤተሰብ ጋር ነው እውነተኛ ፍቅር ያለው? እውነተኛ ፍቅር ገዝቷችኋል? ለእውነት ፍቅር የሞተ አለ? ፍቅር ሰሃብ ወለወልድ ኃያል እመንበር ወአብጽሖ እስከ ለሞት እኮ ነው። ኢየሱስ ክርስቶስን ከሰማየ ሰማያት የሳበው የሰው ፍቅር ነው ይላል። ለሰው ፍቅር ነው የሞተው ክርስቶስ። ሌላ ምን አለው? ፎቅ ሊሰራ አልመጣ፣ መኪና ሊገዛ አልመጣ፣ ህንፃ ሊሰራ አልመጣ። የኔንና የእናንተን ህንፃ ሊቀድስ ነው የመጣው። ክብር ምስጋና ለሱ ይሁን። እግዚአብሔርን አመስግኑት። እንደ በእውነት ክብር ምስጋና ለሱ። ታዲያ እንዲህ አይነት ፍቅር ተቀብለን የእኛ ከአንገት በላይ ፍቅር ይሰራል ብላችሁ ታስባላችሁ? በገንዘብ ያልተደለለ፣ በገንዘብ ያልተገዛ፣ ለገንዘብ ያልሞተ እና ታዲያ እንዴት እንኖር የሚሉ ሰዎች አሉ። መቼ ገንዘብ እግዚአብሔር ከለከለ? ገንዘቡን አታምልከው ነው። እስቲ ተመልከቱ፣ በአዲስ አበባ ስንት ፎቆች አሉ።
አሁን እዚህ አካባቢ ስንት ፎቆች ስንት ቤቶች አሉ? እነዚህ ሀብታሞች መተው ቢሰሩ 7 አመት ይቆይ ነበር ነው ቤተክርስቲያን? በ3 አመት ያልቃል። ገና ብዙ ያልወጣ ገንዘብ ስላለ ለእግዚአብሔር ይደርሳል አይደርስም ብሎ የሚጠራጠርም ሰው አለ። እንዴ ካንተ ከወጣ እኮ እግዚአብሔር ጋር ደርሷል። የሚያስቀረው ይጠየቅበት እንጂ አንተማ ሰተህል አይደለ ወገኒ? ሰው እኮ ይደርስልኛል አይደርስም። እግዚአብሔር መቼም እጁን ዘርግቶ አይቀበል። እግዚአብሔር የሚሰጥ በሰው ነው፣ እግዚአብሔር የሚቀበል በሰው ነው። ልብ በሉ። እንዲህ ይላል መጽሐፈ ምሳሌ ምዕራፍ 19 ቁጥር 17 ላይ እንዲህ ይላል፣ ለድሆች በሉ እስቲ ሁላችሁ፣ ቸርነትን የሚያደርግ ለእግዚአብሔር ያበድራል ይላል። ክብር ምስጋና ለመድኃኔዓለም ይሁን። አያችሁ፣ ከእግዚአብሔር ተበድረን ለእግዚአብሔር የምናበድር እኛ ማነን? ከእግዚአብሔር ተቀብለን ለእግዚአብሔር የምንሰጥ እኛ ማነን? እስቲ ለምን ቸርነትን የሚያደርግ ለእግዚአብሔር ያበድራል ይላል ጠቢቡ ሰለሞን። እግዚአብሔር ቤት ያስቀመጥከው ገንዘብ አለ፣ እግዚአብሔር ቤት ያስቀመጥከውን ገንዘብ ሌባ አይሰርቀውም አለ፣ ብላ አይበላውም አለ። ያዕቆብ ምዕራፍ 5 ቁጥር 1 ጀምራችሁ ብታነቡ ቅዱስ ያዕቆብ እንዲህ ይላል፣ እናንተ ሀብታሞች ዋይ ዋይ እያላችሁ አልቅሱ ስለሚደርስባችሁ ጭንቅና መከራ ይላል። ወርቃችሁ ዝጓል፣ ብራችሁ ዝጓል፣ ልብሳችሁ ብልበልቶታል። እስመ ይትፈጸም አፍ ዘይነብብ አመጻ፣ አመጽ ሽንገላ የምትናገር አንደበት በተዘጋሽ ጊዜ ምላሸላችሁምና ዋይ ዋይ እያላችሁ አልቅሱ ይላል። በብራችሁ ሥራ ሰርታችሁበታል፣ በወርቃችሁ ሥራ ሰርታችሁበታል። ልብሱ ሥራ ይሰራል፣ ወርቁ ብሩ ሥራ ይሰራል። ሥራ ካልሰራ ግን ብል ይበለዋል። አሁን ሳጥኖቻችሁ ሞልተዋል፣ ለልጅ ልጅ ተብለው ተቀምጠዋል። ነገ ምንም ሳትሰሩ ወይም ሳትበሉበት ወይም ሳትጠቀሙበት ለልጅ ልጅም ሳያልፍ ያልፋል። ሞት መቼ እንደሚመጣ አናውቅ። ኮሮና በሽታ መጥቶ በቀን 2000 ሬሳ ተጎተተ። መቼ ነው ምን ሞተው አናውቀው። ዛሬ ይሁን ነገ ይሁን ሌሊት ይሁን ቀን ይሁን፣ ስለዚህ ምንድን ነው ያለው? ተዘጋጅታችሁ ጠብቁኝ። ስንቃችሁ ምንድን ነው? መልካም ስራ። እምነት በምን ይገለጣል ንገሩኝ። በመልካም ስራ ይገለጣል። ታዲያ ያዕቆብ ምን አለ መሰላችሁ? ያዕቆብ ምዕራፍ 2 ቁጥር 14 ላይ እምነት ያለው ስራ ግን የሌለው ሰው እምነቱ የሞተ ነው አለ። በደንብ ስሙት እስቲ። በኋላ ከመጨነቅ ዛሬ መጨነቅ አይሻልም? በኋላ ከማልቀስ ዛሬ ማልቀስ አይሻልም ወገኖች? ያን ጊዜ ጩኸት ይሆናል፣ የማይጠቅም ጩኸት ነው። ያን ጊዜ ሐዘን ይሆናል፣ የማይጠቅም ሐዘን ነው። ያን ጊዜ ለቅሶ ይሆናል፣ የማይጠቅም ለቅሶ ነው። ኋላ መዳን የለም። ዛሬ ነው ማልቀስ፣ ዛሬ ነው መመጽወት፣ ዛሬ ነው ንስሐ መግባት፣ ዛሬ ነው መልካም መስራት። ትንቢተ ሚልክያስ ምዕራፍ 3 ቁጥር 7 ላይ እንዲህ ይላል፣ ሰው እግዚአብሔርን ይሰርቃልን? እናንተ ሌቦች፣ እናንተ ግን እኔን ሰረቃችሁኝ አለ እግዚአብሔር። የተጻፈው ቃል እናንተ ሌቦች ይላል። እናንተ ሌቦች፣ እናንተ ግን እኔን ሰረቃችሁኝ ይላል። እነርሱም አለ ምን ሰረቅንህ ይሉኛል። ምንድነው የሰረቅንህ? አስራቱን በኩራቱን ሰርቃችኋል ይላል። አትስረቅ፣ የመጀመሪያው ህግ የእግዚአብሔርን አስራት አትስረቅ ነው። እናንተ ግን እኔን ሰረቃችሁኝ። ከአባቶቻችሁ ስርዓት ከአብርሃም ከይስሐቅ ከያዕቆብ ፈቀቅ ብላችኋል። አስራቴን በኩራቴን ወደ ጎተራችሁ አስገባችሁ፣ በረከትንም አጣችሁ። በእርግማን ቀን እርጉሞች ናችሁ ይላል። 1000 ብር እግዚአብሔር ቢሰጣችሁ ስንት ነው? የእግዚአብሔር 100 ብር አልሰጥ ብላችሁ ትረገማላችሁ።
እርቁም ትሆናላችሁ። ኦሪት ዘዳግም ምዕራፍ 28 ላይ ተመልከቱት፣ በእርሻ እርጉም ትሆናለህ፣ በንግድ እርጉም ትሆናለህ፣ በሚስት እርጉም ትሆናለህ፣ በባልሽ እርጉም ትሆኛለሽ፣ በልጆቻችሁ እርጉም ትሆናላችሁ። የእግዚአብሔርን ገንዘብ መብላት የእግዚአብሔር አስራት። 10 ብር ቢሰጥህ እግዚአብሔር ስንት ሰጠዋል? 1 ብር 9 ብር እኮ ለእናንተ ነው። ለምንድን ነው እርጉም የምንሆነው? ስንቶች አሁን በእውነት እዛ ጋር ለድሃ 10 ሳንቲም ይሰጡና አስራት ከፍያለሁ ይላሉ። ይህ አይደለም ክፍያው፣ ይህ አይደለም ትክክለኛው ደሞዝ ስንት ነው? ስንት ታገኛለህ በቀን? በኩራትና አስራት የተለያዩ ናቸው። በኩራት የተባለው አንድ ሰው 5 ዓመት 6 ዓመት 10 ዓመት 20 ዓመት ተምሮ መጀመሪያ ስራ ሲይዝ 3000 ብር ቢቀጠር 3000 ብር በኩራት ነው የሚገባው፣ በሙሉ ነው የሚሰጠው። በሁለተኛ ወር አስራት ይሆናል። በሁለተኛ ወር 3000 ብር ቢቀጠር ለእግዚአብሔር የሚሰጠው ስንት ነው? ስንት ነው? 300 ብር ነው። በቀን አንድ ነጋዴ 1000 ብር ቢያተርፍ ለእግዚአብሔር ስንት ያስቀምጣል? 100 ብር። ስለዚህ ነው እግዚአብሔር በረከት እንድናጣ ያደረገ። በረከታችሁን ተጠቀሙበት፣ ዳኑበት። እኔ እግዚአብሔር መስኩን አመቻችቶላችኋል፣ እግዚአብሔር እድሉን ሰጥቷችኋል። በአሁን ሰዓት የሚረዱ ብዙ ናቸው። ሁለተኛ ቤተ ክርስቲያን በብዙ ቦታ የፈረሱት እየታደሱ ነው፣ አዳዲሶች እየተሰሩ ነው። የታደሉ መስኩን ተከፍቶላቸዋል፣ ቤተ ክርስቲያን እንዲሰሩ ድሃ እንዲረዱ። ገንዘቡን ይሰጣል፣ እንዲህ ይላል እግዚአብሔር። እግዚአብሔር በሉ ሁላችሁም፣ በልብህ ሊፈትንህ ይመጣልና ተጠንቀቅ። ገንዘብ ሲሰጣችሁ ምን እንዳለው ጥያቄ አስተውሉ። ይችን ለመረዳት ደግሞ የሉቃስ ወንጌል ምዕራፍ 16 ቁጥር 19ን በደንብ አንብቡ። የነዌንና የአልዓዛርን ታሪክ አንብቡ። እሺ፣ አሁን የኮረና በሽታ ስለመጣ መድኃኒተኞች እየተተራመሱ ነው። ጥበቡን ደግሞ ከጭንቅላቻቸው ወሰደው። በሞት ጥላ ውስጥ የነበሩ ሞተው የነበሩ ሕይወት የዘሩ ዛሬ ብርሃን እያለ መድኃኒት እያለ ማይ ብለው ማይ ጠጣው ማይፈወስበት ኃጢአት ይደመስሳል፣ ሥጋ ይቀድሳል፣ ነፍስ ያድናል። እንዴት እናርገው? እንዴት እንጠቀምበት? ወገኔ ይሄ ቢላ ቤት ይሄ ፎቅ ያድን ይሆን? ገንዘባችሁ ያድናችሁ ይሆን? ስልጣናችሁ ያድናችሁ ይሆን? መሳሪያችሁ ያድናችሁ ይሆን? ምን ያድነናል ወገኔ? አያችሁ ቅዱስ ጴጥሮስ እንዳለው እነሆ በደሙ ነጻችኋል ይላል። ክብር ምስጋና ለመድኃኔዓለም ይሁን። የሚያነጻ ሞትን የሚያስቀር ለዘላለም ሕይወት የሚሰጥ እዚ ያለ መድኃኒት ብሉታ ጠጡታ ይዟችሁ። በሚስትህ ማማኘትህን ተው፣ በባልሽ ማመካኘትሽን ተው፣ በቤተሰብ በስራ በስልጣን በእንትና ማመካኘታችሁን ተው ተው ባካችሁ። እድሜ ገደብ የለውም ለስጋው ደሙ። መድኃኒቱን ለማግኘት ንስሐ መግባት ብቻ ነው የሚያስፈልገው። ንስሐ መግባት፣ ፍቅርን መያዝ። የመልካም ስራ ውጤት 9 ናቸው። እነዚህም ፍቅር፣ ሰላም፣ ደስታ፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ነው ይላል። ይሄን ብትይዙ መልካም ነው። አመሰግናለሁ። ለዛሬው እግዚአብሔር ይስጥልኝ። ስሜ ኢንጂነር ዶክተር ጌታቸው ፈለቀ እባላለሁ። በዚህ በቤተ ክርስቲያኑ የዚህ የህንጻ ስሪ ኮሚቴ ሰብሳቢ ነኝ። አናቱ ላይ አሁን ይሄ ከመሬት 00 ከምንለው ጣሪያው ላይ 12ኛው ሜትር ላይ ነው ያለ ነው። ከዛ በታች ደግሞ ሌሎች 2 መቅደሶች አሉት። ቤተ ክርስቲያኑ 3534 ካሬ ሜትር ላይ ነው ያረፈው። ከዛ ከ2000 ሜትር በላይ ደግሞ ሁለተኛው ታችኛው ቤተ መቅደስ አለው። ታችኛው ቤተ መቅደስ ክርስትና ቤት፣ የሰዓታት መቆሚያ፣ በወር አንድ ጊዜ የሚቀደስበት የአቡነ ገብረ መንፈስ ቅዱስ እና የአስከሬን ማሳረፊያ፣
አሁን እዚህ ጋር እንደምታዩት ይሄ ቤተ መቅደሱ የራሱ የሆነ ጉልላት ነው። በዛ በኩል ስታዩ ደግሞ የቃ ቤት አለ። ከሱ በላይ ገና ደረጃ እዚህ ጋር ይሰራል። ስቲል ስትራክቸር ደረጃ ይሰራል። ያ ስቲል ስትራክቸር ደረጃ ከተሰራ በኋላ ታቦቱ በአመት አንድ ጊዜ ዑደት የሚያደርግበት በዚህ በጉልላቱ ቅድስት በምንለው ጉልላት ዙሪያ ዑደት ማድረግ ይቻላል ማለት ነው። መስኮቶቹ እያንዳንዳቸው እታች 24 መስኮት አለ፣ እላይ 24 መስኮት አለ። ያው እንደ 24ቱ ካህናተ ሰማይ ተብሎ በምሳሌነት የተሰራ ነው። በአጠቃላይ አራት ጉልላቶች አሉት። ይሄ ራሱ ዋናው ቤተ ክርስቲያን የቤተልሔሙ ሲጨምር አምስት ይሆናል ማለት ነው። አምስቱ አዕማደ ምስጢር ማድረግ ይቻላል። ላኛው ባንዲራው እስከተሰቀለበት ድረስ 54 ሜትር ነው ቁመቱ። ይሄ እስካሁን በኢትዮጵያ ውስጥ የተሰሩ ይህን ያህል ቁመት ያለው ግዙፍ ቤተክርስቲያን የለም። 53 ሜትር ነው። መስቀሉ ብቻውን ደግሞ 7 ሜትር ስለሚሆን 60 ሜትር ይሆናል ማለት ነው። በኋላ እዚህ ጉልላቱ ላይ የቀሩ ስራዎች አሉ። በመዳብ የሚሰራ ስራ አለ፣ በድንጋይ የሚሰራ ስራ አለ፣ በእብነበረድ የሚሰራ ስራ አለ። መስኮቶቹ እንደተባለው እዚህ ብቻ 48 መስኮቶች አሉ እና ወደታች በምንሄድበት ጊዜ በጣም ከመቶ በላይ ብዙ መስኮቶች አሉን ማለት ነው። እና ሌላው ይሄ የቆምንበት ቦታ የፍሳሽ ማስወገጃ ወተር ትሪትመንት የሚባለው እዚህ ይሰራል ማለት ነው። በገና በጣም ብዙ የሆኑ ስራዎች ይጠብቁናል። ብዙ ገንዘብ የሚያስወጣ ስራ ይጠብቀናል እና እንደምታዩት ደግሞ ህንፃ ቤተ ክርስቲያኑን ከላይ ሆነን በወፍ በረር ወደታች ብናይ ትልቅ መስቀል መሬት ላይ ያረፈ ነው የሚመስለው፣ ግራና ቀኝ ያረፈ ነው የሚመስለው። ቅድስቱን እንደምታዩት እሱ የክርስቶስ ልብ ላይ እንዳረፈ ማለት ይቻላል። ግራና ቀኝ፣ በቀኝና በግራ በኩል ደግሞ እንደዚሁ ከበሮ ቤቶች አሉት። በሌላ በኩል እዛ ላይ ወጥተን የምናይ ከሆነ ደግሞ አካሉ፣ መላው አካሉ የክርስቶስ ልክ መስቀል እጁን እንደዘረጋ የሚታይበት ሁኔታ አለ ማለት ነው። የሁሉም ምእመናን የጥቅል ውጤት ነው ማለት ይቻላል። አከ ምህረት ዘካርያስ አዲስ እባላለሁ። ደብሮ ሲኤምሲ ደብረ ጽባህ ቅዱስ ሚካኤል ቤተ ክርስቲያን ይባላል። መሰረቱ የተጣለው በ2004 ዓመተ ምህረት ነው። ስራው ግን የተጀመረው በ2005 ነው የተጀመረውና አጀማመሩ ያው እግዚአብሔር ሁሉም ነገር መቼም እሱ ሲፈቅድ ነው። ያለ እግዚአብሔር ፈቃድ አይሆንም። የጀመረውም እግዚአብሔር ነው። አሁንም እየሰራ ያለው እግዚአብሔር ነው። የሚፈጽመውም እግዚአብሔር ነው። እኛ ግን እንደ ምክንያት ሆነን ግን ከማህበረ ካህናቱ ጋር ከሰበካ ጉባኤው ጋር ከማህበረ ምእመናኑ ጋር ውይይት አድርገን ከዛ በኋላ ሁሉም ካመነበት በኋላ ነው ወደ ቤተክርስቲያን። ምክንያቱም ይሄ ነገር እንዲሁ በቀላሉ የሚደፈር አይደለም። ቤተክርስቲያን የኦርቶዶክስ ተዋሕዶ ቤተክርስቲያን እንደምታውቁት መቼም በጀቱ ህዝብ ነው እንጂ በካዝና የሚቀመጥ ነገር በእቅድ ተይዞ የሚሰራ ነገር እንዳልሆነ ያው ይታወቃልና ያንን አድርገን ወደዚህ መጣ። ከዛ በኋላ ህንጻ ኮሚቴዎች እንዲዋቀሩ ነው ያደረግነው። ህንጻ ኮሚቴው ራሱ በመንፈስ ቅዱስ የተዋቀረ ነው፣ ዝም ብሎ አይደለም። ማህበረ ካህናቱ ተነጋግረን ማህበረ ካህናቱ እነ እከሌ ቢሆኑ ይሄ ስራ ይሰራል እርግጠኛ ነኝ ብለው በማህበረ ካህናቱ ነው የመረጥናቸው። ቀጥሎ ወዴት አመጣ ነው ምርጫው? ህዝቡ እንዲያጸድቅ ደግሞ ወደ ህዝቡ አመጣ። ህዝቡ ደግሞ በእልልታ ነው የተቀበለን። ገና ከመጀመሪያ በባለሙያው ፕላኑ ሲሰራ በጀቱም ጭምር ነው ያስጠና ነው ምን ያህል ይሆናል የሚል ነበረ። በጀቱ ግን ተይዞ የነበረው በወቅቱ 80 ሚሊዮን ነበረ። 80 ሚሊዮን ይሰራዋል ብለን ነበረ ያሰብነው። ምክንያቱም ከዲዛይኑ ጋር ተነስተን ነው። በኋላ ግን የህንፃው ሊቀመንበርም የህንፃ ኮሚቴዎችም ዶክተር ጌታቸው እነሱ የህንፃ እየሰፋ መሄድ አለበት፣ ይሄ ነገር ለትውልድ ተሻጋሪ ነው፣ እንደገና አካባቢውም ብዙ ህዝበ ክርስቲያን ያሉበት ቦታ ነውና ስፋት መኖር አለበት። እዛ የነበረው በጣም ትንሽ ነበረ፣ ለክርስትና ማንሻና ለእንዲሁ ለእቃ ማስቀመጫ ለእቃ ቤት ነበር ያሰብነው። አሁን ግን ትልቅ ቤተክርስቲያን 2400 ካሬ ላይ ያረፈ ቤተክርስቲያን ነው ታች ያለው። ይህንን እየጨመረ በሚሄድበት ሰዓት እንደገና ፎቁ ዙሪያው ፊት ለፊቱ ማህሌቱ ነበረ። አሁን ዙሪያው እንደገና ክብ ስናደርገው የሁሉ ሲጨመር ይህ ሊፍት የምታዩት አልነበረም በወቅቱ እና ብዙ ስራዎች ተጨመሩ፣ በጣም ሰፋፊ ስራዎች። ይህ ሲጀመር ቀጥታ ወዴት እየሄደ መጣ? ከ150 ሚሊዮን ድረስ ይሄዳል ተብሎ ነው አሁን የሚገመተው። አብዛኛው ግን የዚህ ቦታ አሰራር ትልቁ ጥቅሙ ምንድን ነው? እኛ ገንዘብ አንለምንም፣ ገንዘብ ስጡን አንልም። ራሱ ህዝቡ ሲሚንቶ ግዙልን፣ ብረት ግዙልን፣ አንድ ነገር አድርጉልን ነው የምንለው። እርግጠኛ ነኝ ከ150 ሚሊዮን ያላነሰ ብር ይጨርሳል ብለን እናስባለን ማለት ነው። እና ይሄ ልመና ስለሆነ ገንዘብ ከሰጠን በተለይ ልቀት ጓን ህዝቡን አስተባብረው ገንዘብ ከሰጠን በአንድ አመት ያልቃል፣ እርግጠኛ ነኝ ማለት ነው። ነገር ግን ገንዘብ ከሌለ ግን 10 አመት ሊሄድ ይችላል። ለማንኛውም ሀገራችን ሰላም ከሆነ ምእመናኑ ገንዘብ ካገኙ እጃቸው መቼም ለጋሽ ነው። የኛ ክርስቲያን ደግ ነው። በዓለም ላይ በሙሉ ይሄ ካወቁ እርግጠኛ ነኝ
ተስፋ ምናደርገው እጭ ቀን የተባረከች ቀናትና ባጭር ጊዜ ውስጥ የሚያልቅ ይመስለኛል። በሮች ምንላቸው ከላይ ከዋናው ቤተክርስቲያን ላይ 5 በሮች አሉ። ፊት ለፊት 3 በሮች አሉ። በወንድ መግቢያ 1 በር አለ። በሴቶች በእናቶች መግቢያ ላይ 1 በር አለ። 5 አሉ። ከታች ደግሞ እንደገና እንደዚሁ ወደ በዚህ በኩል ደግሞ 6 ናቸው። ከዚህ በኩል ደግሞ አለ ሌላ በመቅደስ በኩል የካህናት መግቢያ ከታችም እንደዛው አለና በአጠቃላይ የበሩ ሁኔታ ማቴሪያሉ ይወስነዋል። ርቀት ጓን በእውነት ለዓለም ህዝብ እንዳው በዚህው ላይ በዛሬው ዕለት ብቻ መጥቶ ባልታሰብ መንገድ መጥቶ ከራሳቸው 5 መስኮት 20 ሺህ ብር ከሌላው ደግሞ ወደ 200 ሺህ ብር አጠቃላይ 15 መስኮት በላይ በዛሬው ዕለት ርቀት ጓን ቃል ገብተውልናል። እንዴ ነው እልል በሉልኝ እንጂ እልል በሉ። ወልደ አረጋዊ ሁል ጊዜ የሚያገለግሉ ከወንዶች አንዳገኙ አንዱ መስኮት 20 ሺህ ብር እልል በሉ 20 ሺህ ብር። ሌሎችም በዚህ በአጋጣሚ በዚህ ሚዲያ ላይ የምትሰሙ ሁላችሁ መጣችሁ ቃል እየገባችሁ መልእክቱን ሰምታችሁ የምትችሉትን ያህል ይዛችሁ መጣችሁ እንደው አሻራችሁ እንድታስቀምጡ በዚህ በአጋጣሚ መልእክቴን አስተላልፋለሁና የሰበካው ጉባኤው ምክትል ሊቀመንበር እንደዚሁ እስካሁን ድረስ ከ4 ሚሊዮን ብር በላይ የሚገመት በማቴሪያል በሲሚንቶ በምን አስገብተውልናል። ብዙዎች ናቸው። በጣም ለዚህ ቦታ ላይ ያረዳን ሰው አለ ብለን አናስብም። ግን እግዚአብሔር ግን አንድ ሳንቲምም የሰጠው 4 ሚሊዮን የሰጡት ክንፈ ሚካኤል ገንፈ ገብርኤልም በእግዚአብሔር ዘንድ ግን ዋጋቸው እኩል ነው። ይሄን እናምናለን። ስጦታ እግዚአብሔር አይንቅም። ሰው ነው ትልቅ ትንሽ የሚለው እንጂ እግዚአብሔር ግን ሁሉንም የሲኤምሲ አካባቢ በአዲስ አበባ የሚኖር ምእመናን ሁሉ ለዚህ አስተዋጽኦ ያላደረገ የለምና እግዚአብሔር ስጦታቸውን ይቀበላቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ደግሞ በእውነት ታሪክ ሰሪዎች ናቸው። ከጥንትም ከአባቶቻችንም ታሪክ እንደምናየው ብዙ አባቶቻችን ነገስታት ዛሬ ዘመናት አረፍተ ዘመን ገጥቷቸው ስንት ዘመን የሆነባቸው 100 ዓመት በላይ ያረፉ ከዛም በላይ ያሉት ነገስታት ዛሬ ቤተክርስቲያኗ ስማቸውን እየጠራች ጌታ ሆይ በገነት አኑርልን እያልን ነገስታቱን የምንጠራው መኳንንቱን የምንጠራው እነዛ ሰዎች ውለታ ስለሚያደርጉ ለቤተክርስቲያን ነው። ስለዚህ አሁንም በዓለምም በኢትዮጵያም ያላችሁ የኦርቶዶክስ ተዋሕዶ ቤተክርስቲያን ይህ ታሪክ ሰርተን ብናልፍ ገንዘብ እንደሆነ ይጠፋል፣ ባልሆነ ነገር ይጠፋል፣ ትተነው እንሄዳለን። በተለይ በዚህ ዓለም ላይ ስብከትም አያስፈልግም፣ ወንጌልም መጥቀስ አያስፈልግም። እያየነው ነው፣ ከንቱ የሆነ ዓለም ነው። ይህ ነገር ሰርተን ለልጆቻችን ሰርተን ብናስቀምጥ ግን እንደነ ቅዱስ ላሊበላ እንደ ነገስታቱ እንደ መኳንንቱ በሙሉ ስማችሁ በያው መዝገብ ይመዘገባልና እየመጣችሁ በመጀመሪያ እኔ የማስተላልፈው መልእክት መጣችሁ ማየት መጀመሪያ መጣችሁ ካያችሁ በኋላ ግን የእግዚአብሔር በሰጣችሁ ጸጋ እግዚአብሔር በሰጣችሁ ገንዘብ ላይ ግን አሻራችሁ እንድታስቀምጡ በእግዚአብሔር ስምና በሲኤምሲ አጥቢያ ምእመናን አጥቢያ ማህበረ ካህናት ስም ጥሪን አስተላልፋለሁ። ውድ ወገኖቻችን እስካሁን ያያችሁት ነገር የተመለከታችሁት ነገር እንዴት ተሰማችሁ? ምን ተሰማችሁ? ምን አያችሁ? ምን ጎበኛችሁ? የአንድ መስጊያ ዋጋ 300 ሺህ ብር ነው። የአንድ መስኮት ዋጋ 20 ሺህ ብር ነው። አሻራችሁን አስቀምጡና እንጨርሰው በቃ ጥቅምት 1 2013 በዛው ቦታ እንገናኝ። አመሰግናለሁ። ፍኖተ አብርሃም የብዙሃን በጎ አድራጎት ማህበር አባል ይሁኑ። ወርሃዊ ክፍያዎትን ይክፈሉ። ስለ ትብብሮ ከልብ እናመሰግናለን። ያዕቆብ ምዕራፍ 2 ቁጥር 14